በመጀመሪያ ምርጥ ኢትዮጵያዊ ሲቀጥል በአገሬ ወገን የመጣ ድርድር አላውቅም ድርድር አላውቅም አማራ ጨዋ ነው አማራ ኩሩ ነው ከተደፈረ ማንንም አይነካም አማራ ማንንም አይገለም እንደ አማራ የውሃ የለም በዚህ ምድር ላይ እጮሃለሁ ለአማራ አማራ ሰላም እስከሚመለስ ፍትህ እስከሚያገኝ ድረስ ለአማራ እቆማለሁ ለእውነት እኖራለሁ ለእውነት ሞታለሁ አለቀ ለጠላት እጃፍ ለጠላት አልንበረከክም ወደ ኋላ አልልም ትግሌንም እቀጥላለሁ አላቆምም ለአማራ ፍትህ እስከሚያገኝ ወገኔ ሰላም እስከሚያገኝ አንድ እስከምንሆን ድረስ ቀሪ ዘመኔን ለወገኔ አድርገው የወገኔን ስቃይ ለእኔ አድርገው ማንም ሞቱ ማንም በዚች ምድር አይኖርም ሁላችንም ሟች ነን ግን የሰው ደም ከሱ አይ